ኦኬ፣ ዛሬም እንግዲህ ተመልሰን መጥተናል። ከባለፈው ላይ እንቀጥላለን ማለት ነው። እንግዲህ ፎርማቲንግ የሚለው ምንድን ነው? ፎርማቲንግ ማለት ምንድን ነው ካላችሁ፣ ኤችቲኤምኤል ፎርማት ማለት ያው እንግዲህ ለምሳሌ የሊስት ፎርማቲንግ ምንድን ነው ወይም ሊስት ሁለት አይነት ሊስት አሉ ብለናል፣ ኦርደር እና አንኦርደር። ለምሳሌ አንኦርደር ሊስት ፎርማቱ እንዴት ነው ከተባላችሁ፣ ዩኤል ይችን ለዛን ብላችሁ ዩኤል ግሬተር ዛን፣ በዚህ ውስጥ ያለው ይሄ ምን ይባላል? ፎርማቲንግ ማለት ይሄንን በዚህ ምን ገልጸው ነው። ለምሳሌ አንከር ብንል ዲቭ ብንል ይሄ ፎርማቲንግ ፎርማት ኤችቲኤምኤል ፎርማት ይባላል ማለት ነው። ስለዚህ ዛሬ ምንድን ነው ኢሜጅ እና አውዲዮ እንዲሁም ቪዲዮ እንዴት እናስገባለን የሚለውን እናያለን ማለት ነው። ስለዚህ እዚህ ጋር እንሂድና ባለፈው ላይ ስለ ኦርደር አይተናል። ስለዚህ ዛሬ ደግሞ ሌላ ዲቭ እንድፍጠርና ዲቭ ብለን ኦኬ እሺ፣ በዚህ ውስጥ አኤምጂ እንግዲህ ይሄ ራሱ ፎርማቲንግ ኤችቲኤምኤል ፎርማት የሚባለው ይሄ ለምሳሌ የኢሜጅ ለማስገባት ኤችቲኤምኤል ፎርሙ ፎርማቲንግ ምንድን ነው? አኤምጂ ብለን አኤምጂ እንደዚህ እናደርግና ከዚህ ውስጥ ምን እንላለን? ሲአርሲ ሲአርሲ እኩል ነው ብለን እዚህ ላይ ሲአርሲ ኢሜጁ የት ላይ ነው ያለ የሚለውን እንመርጥለታለን። እንደዚህ ስናደርግ ለምሳሌ ዌብሳይታችን ያለበት ፎልደሩ ላይ ብናደርገው አሪፍ ነው። ለምሳሌ ይሄ ዌብሳይታችን ነው ብንል ይህን የፈጠርንበት የራሱን የቻለ ፎልደር አለን። ስለዚህ ከዛ ፎልደር ውስጥ ደን ለምሳሌ እኔ ይህንን ዌብሳይት ቱቶራል ብዬ አንድ ፎልደር ለትምህርት ያዘጋጀሁት ፎልደር አለ። ስለዚህ ከዚህ ውስጥ ይህን ስከፍተው ሌላ ምን አለ? ሶስት ፔጆች አሉ። አንድ ኢሜጅ የያዘ ፎልደር አለኝ ማለት ነው። እነዚህ አባውት፣ ኮንታክት፣ ሆም የሚል ፔጆች አሉ። እነዚህ ፔጅ ይባላሉ ማለት ነው። እያንዳንዳቸው እነዚህ ፔጅ ናቸው። ስለዚህ በዚህ ውስጥ አንድ ኢሜጅ አለ። ከዛ ውስጥ ያለውን እጠራለታለሁ ማለት ነው። ስለዚህ ይሄንን ለማድረግ ምንድን ነው ማድረገው? አይኤምጂ እላለሁ ኢሜጅ። ከኢሜጅ ውስጥ ምን የሚባል አለ? ሁለት ነገሮችን እዚህ ላይ አያችሁት አይደለ? ሁለት ያስመርጠኛል። አይታችሁት ከሆነ እዚህ ጋር ሁለት ኢሜጆች ናቸው ያሉት። እዚህ ላይ እንደምታዩት ኤኤ እና ኤኤ ዋን የሚል አለ። ስለዚህ እዚህ ላይ ኤኤ ፒኤንጂ ይላል ማለት ነው። ስለዚህ አሁን ከዚህ ጋር ነው ትልቁን ነገር ማየት ያለባቸው። የፒኤንጂ እና ጄፒጂ የሚባል ነገር አለ። ስለዚህ ይህንን ስሙን ለምሳሌ ኢሜጅ ስናስገባ ይሄ ኤኤ ስሙ ነው፣ ግን ፒኤንጂ ይሁን ኤንጂ ይሁን የሚለውን ለማወቅ ከፈለጋችሁ ኢሜጃችሁ ላይ ራይት ክሊክ ታደረጉና ፕሮፐርቲ ትገባላችሁ ማለት ነው። አሁን እዚህ ጋር ታይፑ የፒኤንጂ ነው የሚል ፒኤንጂ፣ ወይም በስሞልም ማድረግ ትችላላችሁ፣ በካፒታል ማድረግ ትችላላችሁ። ይሄ ኬዝ ሴንሴቲቭ አይደለም። ኤችቲኤምኤል ብዙም ኬዝ ሴንሴቲቭ አይደለም። ኤግዜሜል እሱ ነው ኬዝ ሴንሴቲቭ ማለት ነው። ኤግዜሜል ማለት ኤክስቴንሲቭ ማርካፕ ላንጉጅ ነው የሚባለው። እሱን ወደፊት ነው ያወለን። ሶ እዚህ ጋር እንደምታዩት ፒኤንጂ ነው የሚለው። ስለዚህ አሁን ለምሳሌ ይህንን ጂ ኤን ፒኤንጂ፣ ስለዚህ ሌላ ይህንን ቀይረው እና ወሄደን ኤረሮ እናያለን ማለት ነው። ስለዚህ ከዚህ ጋር ለምሳሌ ኤ ጄፒጂ ብለው ጄፒጂ እንደዚህ ብለው ለምሳሌ የሆነ
folder እንትን image ልፈልግና ያንን ላሳይ ለምሳሌ እዚህ ጋር desktop ላይ ሄጄ ይሄንን right click አርጌ image ነው ብንል ይሄ image እንደምታዩት jpg ነው የሚለው jpg ነው የሚለው የዚህ type file name ስለዚህ jpg ነው የሚለው ስለዚህ jpg እና ሌሎችም npg ሌላ የሚል ከሆነ right click አርጋችሁ type ምንድነው የሚለው ማወቅ አለባችሁ ማለት ነው ከዛ ኢሜጃችሁ የት ላይ እንደተቀመጠ ማወቅ ግዴታ አለባችሁ ማለት ነው ስለዚህ ቀደም እንዳልኳችሁ ኢሜጅ ማስገባት ከፈለጋችሁ ሌላ ፎልደር በትመርጡና በዛ ውስጥ ኢሜጃችሁን ማስገባት በዌብሳይታችሁ አንድ ለምሳሌ ይሄ ምንድነው ዌብሳይት ጋር የሚለው አንድ ፎልደር ነው በዚህ ውስጥ ነው ሁሉንም ምን የምሰራበት ማለት ነው እናንተ በራሳችሁ የክሬት ያደረጋችሁት ይኖራል ስለዚህ በዛ ውስጥ ኢሜጃችሁን ማስገባት ከፈለጋችሁ በዛ ውስጥ አስገቡታላችሁ ለምሳሌ ኢሜጅ ቪዲዮ እዚህ ላይ አስገባው ቪዲዮ ማስገባት ፈልግ መዝ ላይ ቪዲዮ ብዬ ማስገባት አለብኝ ማለት ነው ስለዚህ ምን እናረጋለን እዚህ ላይ እሺ jpg ብለው አሁን ይሄ አይመጣልኝም ማለት ነው ሴቭ አርገን እንየውና ምን እንደማ እንደሚያመጣ እናያዋለን ማለት ነው ይሄን ሪፍሬሽ እናረጋው አያችሁት አይደለ ይሄን እዚህ ጋር ነው እንደዚህ የሚያመጣልን ይሄ ማለት ትክክለኛ ፎርማቱ ትክክለኛ የኢሜጁ ፋይል አልገባለትም ማለት ነው ስለዚህ ደናውን ብናስተካክለው እዚህ ጋር እንሂድና ኢሜጁ ምንድነው የሚለውን ለማወቅ ይችን ራይት ክሊክ አርገን ፕሮፐርቲ ገባን ታይፕ ምንድነው PNG ነው ብለን እዛ ጋር እናስገባለን ማለት ነው PNG ብለን እናስገባለን ማለት ነው JPG የሚለውን PNG ራሱን እዚህ ጋር ይመርጥልናል ማለት ነው በእንትን ከሆነ ያስመረጣቸዋል በዚህ በቪዥዋል ስቱዲዮ ከገባችሁ እና ሳብሊም ብትጠቀሙ ከሆነ ያስመረጣቸዋል ይሄ ሲምፕል ነው በምንድነው በኖት ባር ብትጠቀሙ ከሆነ እንደዚህ ያስመረጣችሁ ትንሽ ያኛው እንትን ይላል የቆየም ስለሆነ እንደዚህ ሌተስት ስለሆኑ ሲምፕል ናቸው ለስራ ለአሰራር ማለት ነው ስለዚህ አሁን ሴቭ አርጌ ኮንትሮል ኤስ አርያለሁ ስለዚህ ሪፍሬሽ ላርገውና እንደው እሺ ሪፍሬሽ አርያው በእርግጠኝነት ይመጣል አያችሁት አይደለ ስለዚህ ይሄንን እንደዚህ ማረግ እንችላለን ማለት ነው ኢሜጁን በዚህ መንገድ ማስገባት እንችላለን ማለት ነው አሁን ይሄ ኢሜጁ ትንሽ ትልቅ ሆነብኝ ስለዚህ ብዙ ስፔስ ላይያዘብኝ ማሳነስ ብፈልግ ምንድነው ማረገው እዚህ ጋር ሄድና ምን አረጋዋለሁኝ ዊድዝን እኩል ነው ብዬ ይሄው ዊድዝ ምንድነው አትሪቢዩት ይባላል ማለት ነው እዚህ ጋር ሳይርስ ያለው አትሪቢዩት ይባላል ማለት ነው በዚያው በአንድ ድንጋይ ሁለቱንም እየተማርን እንሄዳለን ማለት ነው ስለዚህ ከዚህ በፊትም ገልጨላችኋለሁ ስለዚህ ከዚህ ላይ እናስገባውን ኩል ነው ብለን በዳብል ኮቴሽን ውስጥ ያለው ቫሊዩ ነው ማለት ነው ስለዚህ እዚህ ላይ ምን እናስገባለን ስንት እናርገው 200 እናርገው 200 ሃይቱን እናርገው ስንት ይሁን ሃይቱ ደግሞ 200 በ200 ይሁንና በጣም ካንደሰ ትንሽን ጨምረዋለን ስለዚህ ሴቭ አርገን ነው አያችሁት አይደለ እንደዚህ ማሳነስ ማተለቅ ይቻላል ማለት ነው ለምሳሌ አሁን ትንሽ አነስ አለ ካፍ ላርገው አራት መቶ ላርገው አይቱንም ልክ እንደዚያው 400 ላርገው ሴቭ ላርግና ሪፍሬሽ አርየ ለየው ኦኬ ይሄን ይመስላል ማለት ነው
በዚህ መንገድ ኢሜጅ ማስገባት እንችላለን ማለት ነው። ሳይዙን መቆጣጠር እንችላለን ማለት ነው። ማተለቅ ማተነስ ይቻላል ማለት ነው። ስለዚህ ከዚህ ላይ እንደምታዩት ይሄንን ይመስላል። ስለ ኢሜጅ በዚህ ብንጨርስ አሪፍ ነው ይመስለኛል። ሌላው ኢሜጅ ሌላ ቪዲዮ ምንድነው ቪዲዮ እንዴት ማስገባት እንችላለን የሚለውን እሱንም እንዴ ተመሳሳይ ነው ከዚህ ጋር። ሌላ ሆነ እዚህ ላይ ከኢሜጁ ጋር አንድ እንትን ክሬት ላርግና ከዚህ አንድ ፎልደር ክሬት ላርግ ቪዲዮ vid ለበለው ይሄ ፎልደር ነው። በዚህ ውስጥ ሌላ ቪዲዮ ኮፒያር የላምጣ ዴስክቶፕ ላይ ያለኝን አንድ ላምጣና ሳያቻለሁ። እሺ ይሄንንም እንደዚህ አርገን አሪኔም ለበላምና ይሄንን ቢዋን ለበለው ይሄን ኮፒ አርዬ ይሄንን ሌላ ሙዚቃ እዚጋ አለ ይሄንንም በኋላ ማየት ስላለብን ይሄንንም ሪኔም አርገውና ቢቱ ለበለው ሁለቶችን ኮፒ አርዬ ልወሰድና ለብቻ አረጋቸዋለሁ። ኮፒ ፔስት ላርጋቸው እዚጋ ቪት እሺ አሁን እናስገባለን ማለት ነው። ቪዲዮ ለማስገባት ይሄንን ልዝጋው። እሺ ኦኬ። ስለዚህ ኢሜጅ በዚህ ካስገባን ቪዲዮስ እንዴት ነው እናስገባ አካላቸው? አሁንም ልክ በዚህው ተመሳሳይ ነው። ስለዚህ እንደዚህ እናረግና ኦኬ ቪዲዮ ብለን እሺ እንደዚህ ካልን በኋላ እዚህ ላይ እናስገባና SRC ጌት ነው ያለው ነው። አሁን እዚህ ላይ ያለበትን ፎልደሩን ትጠሩለታላችሁ። ይሄን ለምሳሌ እዚህ ላይ ቀድም እንዳያያችሁት ክሬት ያደረኩት vid ብዬ ነው። በዛ ውስጥ ላይ ኢሜጁ ካለ ስለዚህ vid ክሬት ያደረጋችሁትን ፎልደሩን ትጠሩለታላችሁ። ከዛ በኋላ እንደዚህ ታረጉ ይሁን እኔ ያስመረጠኛል። ግን ተከለኛ ስሙን ታስገቡታላችሁ ማለት ነው። ልክ ይሄን አስገባለሁ። ይሄንን ለመሆኑ MP4 መሆኑን ለማወቅ ምን ማድረግ አለብን? እንደ ቀድም እንዳልኳችሁ ይሄን ከፍተን ይሄ ነው ለምሳሌ ፕሮፐርቲ ገባለሁ። እዚህ ጋር ይታያችሁ ከሆነ MP4 ይላል። እዚህ በቅንፍ ውስጥ MP4 ይላል በስሞል ሌተር ማለት ነው። ሶ ይሄን ይመስላል። ስለዚህ እዚህ ጋር ወይ እንትኑን ምንድነው ዊድዙና ሃይቱንም ኮንትሮል ማድረግ እንችላለን። ስለዚህ ዊድስ ብዬ እንደ ቀድሞ 400 ባረገው እሺ አይቱን ደግሞ አሁንም 400 ባረጋው እሺ ከዚህ ጋር ኮንትሮልስ ብዬ ሙትድ ለበለው። ይሄ ማለት ድምጹ እንዳይወጣ ማለት ነው። አውቶማቲካሊ ድምጹን ሙት ያደርጋል። ይሄ ማለት ድምጹን ሳይለንት ያደርጋል ማለት ነው። አውቶ ፕሌይ ካደረግ ነው አውቶ በራሱ ጊዜ ወዲያው ነው እንዲከፍት ያደርጋል ማለት ነው። ስለዚህ ቺን ሴቭ ላርግና እሺ አሁን ዌብሳይቱ ላይ ገብተን ነው ነው እዚህ ላይ እንደምታዩት ምንም ነገር የለም። ኢሜጅ ብቻ ነው ቀድም ያስገባነው ማለት ነው። ስለዚህ ይሄን ሪፍሬሽ ብናረጋው የቅድሙ ይመጣል ማለት ነው። አያችሁት አይደለ? እዚህ ጋር ቅድም ሙት ያልነው እዚህ ጋር ኮንትሮለር ላይ አይታችሁት ከሆነ እዚህ ጋር ኮንትሮለርስ ሙት ነው ያደረግነው። ያ ማለት እዚህ ጋር ይሄን ድምጹ ማለት ነው ያጠፋነው።
ይሄንን ይመስላል ማለት ነው። እንዲያርየ ለምሳሌ ፕላይ ብለው ወርን እንደዚህ አመጣ ማለት ነው። በራሱ ሙት ዳርጎ ላይ አመጣለን ማለት ነው። እዚ ላይ አውቶ ፕላይ ማድረግ እንችላለን። ይሙት ዲያለውን አውቶ ቶፕ ላይ እሺ ሲላስ አሁን እንደዚህ የሙት የነበረው ቅድም አይታችሁት ሆነ ይችን እንደዚህ ነበር ያረጋት። አሁን ግን የና ጥፍቶታል ማለት ነው። ስለዚህ ይችን ክሊክ አድርገን ድምጹን መጫወት ነው ቪዲዮ ነው። ስለዚህ በዚህ መንገድ ማስገባት ቻል ማለት ነው ቪዲዮውን። ሌላው ደግሞ ምንድነው አሁን አውዲዮ ማስገባት ብንፈልግ አውዲዮ ይሄንን ብሬክ ማድረግ እንችላለን። በአዲስ መስመር ከፈለግን ላይን ብሬክ ማለት ቢአር ነው እንደዚህ ማድረግ እንችላለን። ኦኬ እንደዚህ ማድረግ እንችላለን። ይሄው ላይን ብሬክ ማለት ይሄ ነው። እንደዚህ ማድረግ እንችላለን ማለት ነው። ይሄንን አንዱ ለበለው ሲል ላርግና አሁንም አውዲዮ ማስገባት ብንፈልግ እሺ አውዲዮ ይም ስታርቲንግ ታግ እና ኢንዲንግ ታግ አለው ማለት ነው። ልክ እንደ ቀደመው አሁንም ተመሳሳይ ነው እንደ ኢሜጁ እና እንደ ቪዲዮ ማለት ነው። ሲአርሲ ይሄ ማለት ሶርስ ማለት ነው። ሲአርሲ ማለት ሶርሱ ምንድነው እዚህ ጋር ገባው ማለት ነው። ሲአርሲ ሶርስ ማለት ነው። የት ነው ያለው ነው አሁን አሁንም vid ነው ማለት ነው። ይሄ ፎልደሩ ስም ማለት ነው የሙዚቃው ያለበት። ስለዚህ እንደዚህ አደረገና ይሄ ነው ማለት ነው። ቢቱ ነው ያልኩት ቅድም አይታችሁት ሆነ ማለት ነው። ትክክለኛ ስሙን መስጠት አለባችሁ ማለት ነው። እሺ እንደዚህ አድርገን እስኪ እናየውና ምን እንደሚመስል ቅድም ዳርኳቸውንም እዚህ ጋር ይችነች ቢቱ ማለት ፕሮፐርቲ ይሄ መሰል ፕሮፐርቲ ኦጂጂ ላን እንግዲህ ይሄ ነው ፋይል ኔም ማለት ነው። ሶ እዚህ ጋር ሴቭ አድርገን እንደየውና ምን እንደሚመስል ኦኬ አላመጣልን ማለት ነው። ኦኬ እስኪ ሌላ አንቀየርና እናየዋለን። ይሄንን ኮፒ አርዬ ልውሰድና ከዛ ውስጥ ላስገባው። ዲ እዚህ ጋር ነው ያለው። እዚህ ጋር ኮፒ ፔስት ላድርገው። እሺ እሺ ፕሮፐርቲ እንግባና እንደው ፕሮፐርቲ ምንድን ነው የሚለው ዋብ። ኦኬ እስኪ ይህንን ደግሞ እንሞክረው እና እንዴት እንዳላመጣው አይዱ ነው። እስኪ አሁንም አላመጣው መሰለኝ። ኤኒዌይስ ኦኬ ስለዚህ አሁን የሆነ ሚስቴክ አለ ማለት ነው። ሚስቴኩን ከዚህ ጋር ኮንትሮሉን ማስገባት አለብን ማለት ነው። ኮንትሮልስ አውቶ ፕላይ ንበለው። አውቶ ፕላይ ነው ችግሩ። አሁን ይሄንን ግዴታ ማስገባት አለብን ማለት ነው። ሶ እዚህ ጋር ሴቭ እንለዋለን። እሺ አሁን በእርግጠኝነት ይመጣል። ይሄንን ማስገባት አለብን ማለት ነው። አሁን ሪፍሬሽ እናርገውና እንደዋለን።
Anshi. Yes. Any mislan, I'm playing the low. Selezih bezi manget image video audio maskebat channel malatno yenni meslal ngidih subscribe yalaragachu yenin youtube lemejemriya gizi yachu yallachu soch subscribe mareg ndafrasu lelochin mawq emifallugu soch yinorallu lenesu share bemareg yawqoten masawq magwondat nawna selezih ያውቃችሁትን ለሌሎችም እንዲያውቁ ማረክ ሼር በማድረግ ሼር በማድረግ እንዲያውቁ አድርጉ። ስለዚህ ሰብስክራይብ በማድረግ አባል መሆን ትችላላችሁ ማለት ነው። ስለዚህ የዛሬው ቪዲዮ ይሄን ይመስላል። ትንሽ ረዘም እንዳይልብን እዚ ላይ እናብቃና በቀጣይ ሌላ ኬብል እናያለን ማለት ነው። ኬብል እንዴት እንደምናስገባ እናያለን። እዚህ ጋር ምንድነው ማወቅ ያለባችሁ? ኢሜጃችሁ ወይም ታስገቡት ኢሜጅ ከሆነ ኢሜጁ የት ላይ ነው ያለው? ያለበት ቦታውን ተክለኛውን መስጠት ነው። አውዲዮም ከሆነ እንደዛው አውድ ቀድም እንዳየነው ኮንትሮሉን እንደዛን ማስገባት አለባችሁ። እንደዚህ እንደዚህ ካረጋችሁ ፎርምላም ምንድነው ቪዲዮ ኤዲት እንደዚህ ሁሉ ካስተካከላችሁ ቀላል ነው። ስለዚህ እነዚህን አይተናል። ሌላው ቴብል እናያለን ማለት ነው። ለምሳሌ በቀጣይ ምናየው እቺን ቴብል እንሰራለን። እቺን ቴብሏን ያንዳንዷን እንዴት ነው ማስገባት የሚቻለው የሚለውን እቺን እናያለን። ለምሳሌ ታይም ቴብል ይላል መንዝ መንዳይ ቲውስዳይ ዌድስዳይ እነዚህ እነዚህን እንዴት ነው እናስገባ የሚለውን እንደምሳሌ እቺን እየሰራን ከመጀመሪያው ጀምረን እናያለን ማለት ነው። ለዛሬው እዚህ ጋር ይብቃንና በቀጣይ ቪዲዮ እንገናኛለን። ሌሎችንንም አንድ ባንድ እናያለን። ይሄንን እንደ መግቢያ ካየን ደግሞ ተከለኛ ዌብሳይት እንሰራለን ማለት ነው። ከመጀመሪያው እስከ መጨረሻው ባለፈው እንዳልኳችሁ እዚህ ጋር እየሰራውት አለ እሱን እናያለን ማለት ነው። ስለዚህ ይሄንን እናያለን። እዚህ ጋር ይሄን እንዴት ይመጣል ምናምን የሚለው ሁሉ እናያለን። እዚህ ጋር ወደ ሶሻል ሚዲያዎች እንዴት ማስገባት እንደሚቻለው ይሄን ስንነካ ወደ ራሳችን ለምሳሌ ፌስቡክ ሆነ ወደ ፌስቡክ እንዲሄድ፣ ቴሌግራም ካለን ወደ ቴሌግራማችን እንዲሄድ፣ ዩቲዩብ ካለን ወደ ዩቲዩብ እንዲሄድ፣ ሌሎች ሶሻል ሚዲያዎችን ወደዛ እንዲሄድ ማድረግና ምልክቶችን እንዴት ማስገባት ይችላል፣ እንደዚህ ሰርች የሚሉትንስ ቪዲዮዎችንስ እንዴት ማስገባት ይችላል የሚለውን አንድ ባንድ እናያለን ማለት ነው። ስለዚህ እናንተ ከኔ ጋር ከሆናችሁ ይሄን ሁሉ እናያለን። ይሄ ኦፊሻል የሆነ ዌብሳይት መሆን ይችላል ማለት ነው። ስለዚህ አሁን ይሄ እኔም አንዳንድ ምስተካከሉ ነገሮች አሉ እነሱን እያየሁ አስተካክዬ ፖስት አድርገዋለሁ፣ ፐብሊሽ አድርገዋለሁ፣ ለዚህ እንዲታይ አድርገዋለሁ ማለት ነው። ይህን በሙሉ አንድ ባንድ አሳያችኋለሁ ማለት ነው። ስለዚህ ዛሬ ይበቃል ማለት ነው። ስለተከታተላችሁ አመሰግናለሁ። ቴንኪው።